ስግጂን ክረትዋለስታ ትልክራያ ነው ስራ ለማዘመን ዘመናዊ ግጂን ብረት አስተዳደ ቀዳሚ ሆኖ ለመገኘት የሚጥር የሚታት የመንግስት ግጂን ክረትዋለስታ ትልክራያ ነው ስራ ለማዘመን ዘመናዊ ግጂን ብረት አስተዳደ ቀዳሚ ሆኖ ለመገኘት የሚጥር የሚታት የራቀ አገልግሎት ከጥራት ጋር ለማስገኘት የቡድን ስራ በማጎልበት ለውጤታማነት የአቅራቢ ግንዛቤ አድጎ በተሳታፊነት የላቀ አገልግሎት ለመስጠት በሙያ ጥራት የአቅራቢ ግንዛቤ አድጎ በተሳታፊነት የላቀ አገልግሎት ለመስጠት በሙያ ጥራት በዘመነ አገልግሎት በኤሌክትሮኒክ ግዢ በመፈጸም ስርዓት እንዲደረስ ድግግሞሽ ያለውን ስርዓት በመቀነስ የአገልግሎት አሰጣጡን ፈጥኖ በማደረስ በመንግስት ግዢ ላይ መሳተፍ እንዲቻል ጊዜና ቦታ ሳይገድበ ለስራ ተነስቷል ይህን ትልቅ ራዕይ በእውነት ለማሳካት አሰራር ዘምኖ እንዲሰራ በጊዜ ቆጣቢነት በዘመነ ሂደት ስራውን አቅልሎ ባሉበት ቦታ ሆኖ ሁሉ ተስተካክሎ ሂደቱ በሙሉ በፈጣን ግብዓት ሁሉም ይከወናል በአዲስ አገልግሎ በዘመነ ሂደት ስራውን አቅልሎ ባሉበት ቦታ ሆኖ ሁሉ ተስተካክሎ ሂደቱ በሙሉ በፈጣን ግብዓት ሁሉም ይከወናል በአዲስ አገልግሎ ግዢን ብረት ባለስልጣን ትልቅ ራዕይ ያለው ስራ ለማዘመን ዘመናዊ ግዢን ብረት አስተዳደር ቀዳሚ ሆኖ ለመገኘት የሚጥር የሚታት የመንግስት ግዢን ብረት ባለስልጣን ትልቅ ራዕይ ያለው ስራ ለማዘመን ዘመናዊ ግዢን ብረት አስተዳደር ቀዳሚ ሆኖ ለመገኘት የሚጥር የሚታት ኤሌክትሮኒክ የመንግስት የግዢ ስርዓት ሁሉም ይጠቀሙበታል የመንግስት ተቋማት ለቀልጣፋ ዘመናዊ አገልግሎት ጉዞ ተግባራዊ እንዲሆን ሁሉም ይወስናል ለቀልጣፋ ዘመናዊ አገልግሎት ጉዞ ተግባራዊ እንዲሆን ሁሉም ይወስናል በመስራት ባሰመጠው እቅድ በአፍሪካ ግንባር ቀደም ሆኖ እንዲሄድ አዘምኖ ይሰራል አድርጎ ጊዜን ዘመናዊ አድርጎ ያሳካል እቅዱ ዘርግቶ በመስራት ባስቀመጠው እቅድ በአፍሪካ ግንባር ቀደም ሆኖ እንዲሄድ አዘምኖ ይሰራል አድርጎ ጊዜን ዘመናዊ አድርጎ ያሳካል እቅዱ አዘምኖ ይሰራል አትርፎ ጊዜ ዘመናዊ
ያሳካደቁ አዘምሩ ይሰራል አትረፎ ጊዜ ዘመናዊ አድርጎ ያሳካደቁ